ታደምጡት ታዲያስ አዲስ ነው ፕራንክ ፎል ላይ ደርሰናል ኢትዮጵያን ዝነኞች ጋር እየደወልን ያው እንግዲህ ሳያቁ ማስለፍለፍ ነው ዛሬም ተዘጋጅቷል ኮሜዲያን ጃሚ ዝግጁ ነን በተጠንቀቅ ምንድነው ቲያትር ተዘነጋ እየተባለ ነው አዎ ቲያትር ላይ ያሉ አንጋፋ አርቲስቶች ተረሱ እየተባለ ነው ይሄኔ ነው እንግዲህ ቆመ ብለን ስናስብ አልማዝ ኃይሌ ወይም ደግሞ ማሚ በሚል ቅጥል ስም ነው የምትጠራው ለማሚ ደግሞ ነቃ ያለች ነች አራዳ ነች እንደፈለክ እንዳደረካት ነው ኮሜዲያንም ነች ትራጀዲም ትችላለች እንግዲህ አልማዝ ኃይሌ ጋር እንደውላለን በማልግ ባያልኩ አሁን እያሰብኩ ነበር ያለልኝ ድምጽ በጣም ርቋል አይደል ጠፋኩ አሁን ሰራዊትን ካረገ በኋላ ሌላ ሰው ፕራንክ አላረገም አለልኝ መኳንንት እንግዲህ በኢትዮጵያ ቴሌቪዥን ተከታታይ ድራማዎቹ ይታወቃል ካሁን በፊት ካለማዝ ኃይሌ ጋር የተለያዩ ድራማዎችን አብረው ይሰሩ ነበር አለልኝ ፕራንክ ቢያደርጋት የተሻለ ነው ብያስብኩኝ አንድ ላይ ስለሚሰሩ እስኪ መጀመሪያ እስኪ በአለልኝ ድምጽ እንቃኛው ምን ይበላት አልሚን ደምን ሰለልኝ መኳንንት ነኝ ሰላም ሰለል ተጠፋፈን እኮ ባክስ አሁን መጥቷል ድምጾ መጥቷል በደንብ መጥቷል ምን ትላታለ መሰለ አንደኛ ዩዲ የሚባል ከባድ ተሽከርካሪ አለ ታውቃለህ ኒያ ለሞተር ሲያስመጣዋል ዩዲን ትንሽ እናርገውናኛ ዩዲ የሚባል የቤት መኪና አለ አነስ ያለ አዎ እና የአመት ኮንትራክት ሊሰጡሽ ነው ዩዲን አንቺ እንድታስተዋውቂ ይበላት እና ወደ 200 ሺህ ብር አካባቢ ጠይቂና መኪናውንም ልክ እንደ መሰረት መብራቴ ከአባይ ጋር ተፈራርማ ያለ አንቺም ከዩዲ ጋር እንድትፈራረሚ ነገሮችን አመቻችቻለሁ ይደውሉልሻል በላትና ስልክ ቁጥር ስጣት እሷ ተደውል ከዛው ጫንተና እሷ ከጥላውን ዘው ጋር ሆናቸው የማስተዋቂያ ድርጅት ለምን አንከፍትም ብለ ጠይቃት እስቲ ሐሳቧንስ ማስቲ ከነሱ ጋር ለመስራት ያላት ማስቲ በቅርቡ ደግሞ ልደቷ ተከብሯል በብሔራዊ ቲያትር ቤቷም ስለፈረሰ ገንዘብ እየተዋጣ ነበር እንዴት ሆነ በተጨማሪ ደግሞ ዝም ብዬ ሳስበው አንተ ራስህ አለልኝ መኳንንት እኔ ራሴ ልደቴ ሊከበር ነውና ለእኔ አትመሰክሪልኝም ወይ በላት አልቀስባት ያው እንግዲህ የምታደምጡት ታዲያስ አዲስ ነው ኮሜዲያን ጃሚ ድምፁን ባለልኝ መኳንንት ቀይሮ አልማዝ ኃይሌ ጋር እንደውላለን ከዛ የምትለውን እናደምጣለን ፕራንክ ፎን ከታዲያስ አዲስ የታለ ስልኮ ይደወላ ይደወል Hello. አቤት አልሚ ነሽ? አለልኝ መኳንንት ነኝ አልሚ እንዴት ነሽ? እንደምን ነው ወዴ? ደህና ነው ወይ መኳንንት? አለሁልሽ አልሚ እንዴት ነሽ? ክብሩ ይስፋ ለመድኃኒዓለም ደህና ነህ አለ? አለን እንዴት ነሽ አንቺ? አለሁልህ እንግዲህ በቃ እንትን ገብቼልሃለሁ ክፍለ ሀገር ነው ያለሽ አልሚ? አይ ጆማ የሚባል ሳይት መጥቻለሁ ከተማ አውርቀውኛል ከከተማ 4 ኪሎ እኮ አፈርነና ወደ አፈር ትገባለህ ወይ? ልክ እኮ ነሽ አልሚ። እንደሱ ሆናልዬ። ራቅ ብለሽ አላት እንሻውም። አይ መጣን ነው እኮ እየመጣሁ እየሰራሁ ነው ከተማ የምመለስ። ኦኬ ባለፈው እኮ እዚህ ጋዜጣ ላይ ቤትሽ እንዴት ሆነው? ቤቴ በቃ ቤት አልሆነም አፈር ሆነ። እኔ ኮንዶሚኒየም ደረሰኝ ጆሞ መጣ። አይ ጥሩ ነው አሁን ዋናው የደወልኩልሽ ምክንያት አልሚ ከኤምኤን ትሬዲንግ ሆኜ ነው የምደውልልሽ። እና ዩዲ የሚባለው መኪና ታውቂዋለሽ አይደል? እንዳትዙ ትንሹ መኪና። በማስታወቂያ ለነጋግሩሽ አስበው ነበር። ሌሎች ወጣት ሰዎችን ማስታወቂያ ማሰራት ፈልገው ነበር እነሱ። እሺ። እኔ ግን ያው ገንዘቡም ያለውም አንቺም ደግሞ በብዙ ሰው ተወዳጅ ስለሆንሽ አንቺ እንድትሰሪው አነጋግሪያቸው ነበር። እሺ። እና እነሱ ለማሰራት ፈልገው ነበር። ከአንተ ጋር ነው የምትሰራው? አይደለም ለብቻሽ ነው የምትሰሪው። አንቺ ልክ እንደ አባይ መኪና መሰረት እንደሸልማት አንቺ ለአንድ አመት ነው ኮንትራቱ የሚሆነውና ከነሱ ጋር ትነጋገራለሽ። እሺ እንዴት ነው አይዲያው? ገፋ ላርገው ብሩን ቀጨት ላርገው? አዎ እነሱ ይነግሩሻል። እኔ አይ ቲንክ ወደ 200 ሺህ አካባቢ ይመስለኛል የአንድ አመት ኮንትራት ያሰቡት። እና ታነጋግራቸዋለሽ የሚሉትን ሰምተሽ በአንቺ በሚመችሽ ታስገጀዋለሽ። አይ እኔ በምትልኝ ኦኬ ነው እንጂ እነሱን በሚመቻቸው አስኬደዋለሁ። ግን አዝ አን አርቲስት አዝ ለክብር ዲግኒቲው ያ ስንት ነው ቢሉኝ ስንት ልበልልህ ነው? አይ እኔ ባልኩሽ ከዛ በታች እንዳትያቸው። እሺ ለዛ ብዬ ነው 200 ሺ ለአንድ አመት። ለአንድ አመት ኮንትራት ከዛ በታች በምንም ታምር አንፌርም ስለሚሆን። አንፌር ነው ዲግኒቲው የሌላውንም ማግኘት መቀነስ ነው። አዎ ሌላው ደግሞ አልብዬ ወይ አሁን እኔ ሳስበው ምን አሰብኩ መሰለሽ? እኔ አንቺና ጥላውን ዘውገውንም ማለት ነው። እሺ
አንድ ላይ የሆነ የማስታወቂያ ድርጅት እንድንከፍት አስቤ ነበር። ይሄን ብር ሰርቼ ካለኝ ኦኬ። እና ምን አሰብኩ መሰለሽ፣ የማስታወቂያው ድርጅት ስሙን ራሱ ትናንት ቁጭ ብለን ከጥላውን ጋር ስናስበው ነበርና ኤ ለአለልኝ ይሆናል፣ ኤ ለአልማዝ፣ ኤ ኤ እና ቲ ደግሞ ለጥላሁን ይሆናል ማለት ነው። ኤ ኤ ቲ ነው የምንለው። ኤ ኤ ቲ ቆንጆ። አዎ ኤ ኤ ቲ አድቨርታይዚንግ ነው የምንለውና በቃ በዛ በአንቺ የሚገኘውን በእኛ የሚገኘውን እንትን እያለን ፊልሞችንም እንሰራለን፣ የተለያዩ ፊልሞችንም አንድ ላይ እንሰራለን። ስራ እንደ ጉድ ይመጣል። እኔ ካለው አንተ ካለ እሱ ካለ እና ደግሞ አንድ ፊልም አስቤ ነበር አሁን ለመስራት። የፊልሙን አርዕስት እንደው ስክሪፕቱን ጽፌ ጨርሼዋለሁ። ንኪው ነው የሚለው ታይትሉ ማለት ነው። ንኪው ንኪው ነው የሚለው እና አንቺ የልጅቷ እናት ሆነች ነው የምትሰሪው። ንኪው አሳቀኝ። እሺ ይቅርታ። ሄሎ ሄሎ ወይዬ ይሰማኛል። እና ይኸውልሽ ንኪው ነው ያልኩሽ የፊልሙ አርዕስት የልጅቷ ስም። አንቺ የልጅቷን እናት ሆነሽ ነው የምትሰሪው። እሺ። እና በጣም ኮሜዲ አይነት ፊልም ስለሆነ አንቺ በቃ ህዝቡን በማዝናናትና እኔ ደግሞ የእሷ እንትን ሆኜ እንድሰራለሁ፣ አጎቷ ሆኜ ማለት ነው። እሺ። በጣም ሀርደኛ አጎቷ ሆኜ ነው የምሰራው። እና ንኪው በጣም ነው የምትማረረው በፊልሙ ላይ፣ በእሷ ላይ ያጠነጥነ ነው የሚሆነው። ልልሽ ፈልጌ ነው። እና አንተ ሀርደኛ አጎት ነህ። ልጅቷ በጣም ትቸገራለች ልጅ በአንተ አዎ። እና አንቺ ግን ያው ለልጇ በጣም ፍቅር ያላትና አስቂኝ የሆነ ካራክተር ያላት እናት ነው የምትጫወችልኝ ማለት ነው። እሺ እሺ፣ እጫወታለሁ እንዳታየኝ ታገኛለህ። አረ ምንም ችግር የለውም። ያው በአንቺም ስለተማመንን ነው እኛ ይህን ማድረግ የፈለግነው። ታውቂያለሽ፣ ምንም ችግር የለውም። ወዲ እሺ፣ እንሰራለን በበፊት ስራዎች ስለምንተማመን ማለት ነው። እሺ እሺ፣ ጥሩ ፊልም ነው የጻፍከው፣ እንሰራዋለን። በመጨረሻ አንድ የእኔም ደግሞ እንትን አስበውልኝ ነበረ አልምዬ። ምን? የኔንም ልደት ለማክበር አሁን እያሰቡ ነበር የሚባል ወሬ ሰምቼ ነበር። አንቺ ሰምተሻል እንዴ? አልሰማሁም። እኔ ከተማ ውስጥም ስላልቆየ ይሆናል ሰሞኑን። አዎ። እና የኔን አሁን እንደዚህ ይዘጋጃል ብለውኛል። የ34ኛ ዓመቴን ለማክበር ማለት ነው። ምን አስቸኮለ? 50 እስክትሞላ ብትቆይ። አይ በቃ እኔ እኮ አልፈለግኩም ነበር። የሚገርምሽ ሰዎቹ ናቸው በቃ የ34ኛ ዓመትን ማክበር አለብህ፣ ለኢትዮጵያ ሚዲያ ደግሞ ያበረከትኩ አንተ ከማንም የሚተናነስ አይደለም አሉኝ። በጣም ይህን ሰምቻለሁ። እኔ በጣም በጣም በዚህ በአካለ ስንኩላኖች እነዚህ አንድ የሰራ ነው ድራማ፣ በእሱ መቼም ስምህን ምን ያህል እንደሰቀልክ ልነግርህ አልችልም። አንድልኝ እንደው ለእኔ እዛም ወተሽ ምስክርነት መስጠት ትችያለሽ አልኝ። ግጥም አርጊ። አንተ ለእኔ አሰጥም እንዴ? እኔማ አሰጣለሁ። አንቺ ብዙ አመት ስለቆየሽበት ነው እኮ። ትንሽ አመት ስለቆየሁ እኔ ስሰጥ ደግሞ የእኔ መግለጫ ታውቀዋለህ። እንደዚህ ዝም ብሎ ፈን አይደለም። ምን ብለሽ አልምዬ ትናገሪኛለሽ? አለልኝ መኳንን ጽጌ ማለት ለህዝብና ለመንግስት ቆሞ ራሱን ያልደገፈ ሰው ነው። እኔ ምልሽ በጣም በዚህ በእውነቴ ነው። አሁንም ራሱ ስናገር በጣም ኢሞሽናል ነው የማወራልሽ። እና ምንም አይደለም በጣም እውነቴ ነው ምልሽ። በጣም ነው የሚሰማኝ፣ ምክንያቱም ያው ብዙ አመት ነው ያሳልፍኩበት እና እንደዚህ አሁን ሲ በጣም በጣም ነው ደስ ያለኝ። እውነቴ ነው ምልሽ። እንዴ ያስደስታላል። በጣም እንትን እያለኝ ነው የምልሽ። ገብቶሻል አይደለ? እንደስ ያትሁን። እኔ አለሁልህ ከጎን። እኔ መሰክርልሃለሁ። እኔ መሰከርኩ ማለት 50 ሚሊዮን ህዝብ አወቀ ማለት ነው። እና እኔ አንቺን እንደዚህ ስላልሽ ከልቤ ነው የማመሰግንሽ ማለት ነው። አለሚ ታውቂያለሽ አይደል? ምንም ችግር የለውም አለልኝ። እኔ ምንድን ቤት ውስጥ መጥቼ የመከርኩት እዛ አይደለም። በጣም እሱ ነገር ትዝ ይለኛል እና ራሴን ውስጤን ስለሚነካኝ ነው እንደዚህ አንዳንድ ጊዜ። ይቅርታ በጣም በጣም ሶሪ አልምዬ፣ ሳላስበው ነው። እንዲህ ለምንድን ነው እንዲህ ወደ ባሻ የምትሆነው? ስራችን እኮ ነው። እሱማ አይ እንደው በዚህ በልጅነቴ እንትን ስላሉኝ ገና በጣም አመሰግናለሁ አልምዬ፣ በእውነት እግዚአብሔር ያክብርልኝ። ምንም ችግር የለም አለሁልህ ከጎን መሰክራለሁ፣ በጋዜጣ በመጽሔት መሰክራለሁ። ለህዝብ የቆምክ ነው እንጂ ለጥቅም አይደለም። አንተ ጓደኞች ስንት ሲደርሱ አንተ ትናንት ነው ቅሊሰ የቀለስከ፣ አላገባ አልወለድክ። አረ ልክ ነሽ። በጣም ነው ማመሰግነው አልምዬ፣ በእውነት በጣም በጣም ነው ደስ ያለኝ። መቼ ነው የምናምልሽ? እሺ እና ግድ የለህም አለሁልህ ከጎን አለልኝ። አለልኝ አይደለም። ይህን ሁሉ ነገር ሲያስለፈልፍሽ የነበረው ኮሜዲያን ጃሚ ነው። ሰይፉ ፋንታውን ነኝ ማሚዬ። አየር ላይ አብረሽ ተላቀሽ እኮ ገደልሽኝ። አሁን እያወረደ እኮ ነው እንዴ? ሲያለቅስ እንኳን አትነቂም። ስለማወደው ነው። እኔ እኮ ተጨንቄ ልፈነዳ ነው። አንደኛ አለልኝ መኮንን ጽጌ እንደዚህ የሚያለቅስ ልጅ አይደለም። አልሽ እኮ የሆነ ቦታ ላይ እኮ እንዴ ምንድን ነው ጠንከር በል እንጂ እኔ
በጣም ስጠነቀቃቸው የነበረ ዛሬ አገኛችሁኝ ሰይፉ። አለምዬ ስለነበረን ቆይታ ከልብ አመሰግናለሁ። እወድሻለሁ፣ አከብርሻለሁ። ባባ